Lama
መምህራችን ሊቀ ትጉሃን ደመላሽ ቶጋ አጭር የትምህርት መልእክት ካስተላለፉ በኋላ ዋናው ስብከት ትምህርት ከምንጠብቃቸው ከምንጓጓቸው ከብፁዕ አባታችን ነው የምንሰማው። አሁን ወደ መምህራችን እስቡ። እግዚአብሔር በምክረ ቅዱሳን በቅዱሳኑ አንድነት በቅዱሳኑ ህብረት ጥንት የሌለው ቀዳማዊ ህልፈት የሌለው ዳህራዊ ኖሮ ኖሮ ተገኘ ኖሮ ኖሮ ደግሞ ያልፋል የማይባል ለዘመኑ ጥንት መጀመሪያ ለዘመኑ ፍጻሜ የሌለው የአባቶቻችን አምላክ እግዚአብሔር ጤናችንን ሰጥቶ ህይወታችንን ጠብቆ በዚህ ቅዱስ ዕለት ቅዱሱን በዓል እንድናከብር የረዳን አምላካችን እግዚአብሔር ክብር ምስጋናችን ይድረሰው። ለቃል መውረድ ለስጋ እርገት ምክንያት የሆነች አፍጣኒተ ረድኤት ሳሊተ ምሕረት ምዕራገ ጸሎት እማ አምላክ ወላዲተ አምላክ ድንግል ማርያም ጣዕሟ ከአንደበታችን ፍቅሯ በልቦናችን ይደርብን። ብፁዕ አባታችን አቡነ ኤልያስ የጋሞ ጎፋ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል እጅግ የተወደዱ አባታችን መልአከ አሜን ቆሞስ በኃይለ ማርያም የዚህ ታላቅና ታሪካዊ ካቴድራል አስተዳዳሪ ክቡራን የገዳማትና የአድባራት አስተዳዳሪዎች የአዲስ አበባ ሀገረ ስብከት የየክፍል ኃላፊዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙሃን ሰራተኞች ሌሊቱን ሙሉ እንደ ሰማይ መላእክት አኮቴቶሙ ረፍቶሙ ረፍቶሙ አኮቴቶሙ እንደተባለላቸው በምስጋና ጠግበው የሚያድሩ በምስጋና ረክበው የሚኖሩ የቅዱሳንን መላእክት ዝማሬ ሲታገለግሉ ያደራችሁ ሊቃውንተ ቤተክርስቲያን መምህራን አበው ካህናት አሃው ዲያቆናት ከየአድባራቱ የመጣችሁ የሰንበት ትምህርት ቤት ወጣቶች አባቶቻችን የደብሩ የካቴድራሉ ሰንበት ትምህርት ቤት ወጣቶች ከሩቅም ከቅርብም ለዚህ ታላቅ በዓል የተሰበሰባችሁ ኦርቶዶክሳውያን የተዋሕዶ ልጆች ሁላችሁ እንደምን አረፈዳችሁ። እንኳን ለሰማዕቱ ለቅዱሱ ለጻድቁ ለነብዩ ለሐዋርያው ለቅዱስ ዮሐንስ የልደት በዓል በሰላም አደረሰን አደረሳችሁ። ረዘም ያለ ጊዜ ወስጄ የብፁዕ አባታችንን ሰዓት መሻማት አልፈልግም። 10 ደቂቃ ከኔ ጋር እንቆያለን። ወብዙሃን ይትፌስሁ በልደቱ የሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ የምናገኘው የእግዚአብሔር ቃል ነው። ክብር ይግባውና ወንጌላዊው ሉቃስ ተራ በመጠንቀቅ ምስጢር በመጠበቅ ከሚታወቁ ቅዱሳን ሐዋርያት መካከል ከሰባ አርድእት መካከል አንዱ ነው። በእምነት የበረቱ በቅድስና የጸኑ የእግዚአብሔርን ተስፋ በመቅደስ ውስጥ ሆነው የሚጠባበቁ ሞትን ሳይሆን ሕይወትን የሚሰብኩ በብሉይ ኪዳን ዘመን የነበረውን የብሉይ ኪዳን መጻሕፍትን አገላብጠው በዘመኑ ለነበሩ ሰዎች የሚያስተምሩ ለብሉይ ኪዳን መጨረሻ ጻድቃን ለአዲስ ኪዳን መጀመሪያ ጻድቅ የሆነ የወለዱ ቅዱሳን አበው ቅዱስ ከሚባሉ አባት ቅዱሳን አበው ከሚባሉት አባቶቻችን መካከል ዘካርያስ የሚባል ጻድቅና ቅዱስ እግዚአብሔርን የሚፈራ ለአምላኩ የሚታዘዝ በመቅደሱ ወይም በመሠዊያው ፊት ቆሞ ዘወትር ለእግዚአብሔር የዕጣን መስዋዕት የሚያቀርብ ቅዱስ ዳዊት እንደነገረን ተወከፈኒ ጸሎቴ ከመ ዕጣን በቅድሜ ከአንሥአ እደዌ መስዋዕተ ሠርክ ብሎ እንደነገረን በዕጣን መስዋዕት ለእግዚአብሔር መስዋዕት እያቀረበ የእግዚአብሔር ምሕረትን ለሰው ልጆች የሚያውጅ የእግዚአብሔርን ይቅርታ ለሰው ልጆች የሚናገር የሞትን አዋጅና የኃይልን ሐሳብ አጥፍቶ ሕዝቡ ከእግዚአብሔር ጋር እንዲታረቅ የምሕረት ሰው የሆነ ቅዱሱ ጻድቁ ዘካርያስ መጽሐፍ እንዲህ ብሎ ገልጦታል። እዚሁ የሉቃስ ወንጌል ምዕራፍ 1 ቁጥር 8 ላይ ወክሌሆሙ ጻድቃን እምንቱ ሁለቱም በእግዚአብሔር ሕግና ትእዛዝ እየሄዱ ጻድቃን ነበሩ ብሎ ገልጿቸዋል። ይገርማል ይሄ ቃል። ባልና ሚስት በአንድ ልብ በአንድ ሐሳብ እግዚአብሔር የመሰከረላቸው ጸጋ ያበዛላቸው ክብር የበዛላቸው ሁለቱም ጻድቃን ነበሩ ተብለው የተገለጡ ኤልሳቤጥና ዘካርያስ በረከታቸው ይድረሰ። አመስግናቸው ባካችሁ እነዚህ ደጋግ ቅዱሳን። ሰው ጸጋ ሲበዛለት በሰው አይመሰከርለት በእግዚአብሔር ይመሰከርለታል። ሰው ጸጋ ሲበዛለት ከኃጢአተኛው ዓለም ርኩሰት ከበዛበት ሞት ከሚታወጅበት ዓለም ሲወጣ ለእግዚአብሔር ሲለይ ጻድቅ ተብሎ ይጠራል። ኤልሳቤጥና ዘካርያስ ለአምላካቸው እግዚአብሔር ፊት
በህግና በስርዓት እየሄዱ ሁለቱም ጻድቃን ነበሩ። ጸጋ በዛላቸው በዛ ጸጋ ውስጥ ጉድለታቸው ሳይያዩ ያለማቋረጥ እግዚአብሔርን ያመሰግኑት ነበር። በመቅደሱ መስዋዕት ይሰው ነበር። ያምላካቸው ፍቅር በልባቸው ተስሎ ስለነበር ጉድለታቸው ሳይሆን ፍቅሩን ያምላክን ቸርነት በልባቸው ስለው ይኖሩ ነበር። የእግዚአብሔር ልጆች በዓለም ላይ እኛ ብንኖር ጉድለታችን ርክሰት ነው፣ ሟርት ነው፣ ጥል ነው፣ ክርክር ነው፣ ዘረኝነት ነው፣ ምድሪቱን የደም ምድር ማድረግ ነው። የኛ የጉድለታችን ውጤ የኤልሳቤጥና የዘካርያስ ጉድለት ኃጢአት አልነበረም፣ ሀብት ንብረት አልነበረም፣ ማግኘትና ማጣት ሙላትና ጉድለት አልነበረም። የኤልሳቤጥና የዘካርያስ ጉድለት በዓለም ላይ አንድ ነገር ብቻ ነበር። ስንት ነገር? እሱም ልጅ አለማግኘት ነበር። ይገርም ነው። ሰው ለካ እግዚአብሔርን ሲጠብቀው በጉድለት ውስጥ ማን ያመሰግናል? ያመነ ሰው ነው ግን ይህን የሚያደርገው። ብዙዎቻችን ሲጎልብን አፍራፊዎች ነን። ፊታችንን እናዞራለን። ዛሬ የጠየቅነው ዛሬ ካልተሰጠን ተስፋ ቆርጠን ቤተ መቅደሱን በር ዘግተን ጥለነው እንሄዳለን። ኤልሳቤጥና ዘካርያስ ዘመናቸው እስከሚገፋ እድሜያቸው እስከሚያረጅ በአንድ ልብ ሆነው አምላካቸውን በፍቅር ይጠብቁት ነበር። በምን አልኳችሁ? ድገሙልኝ። በፍቅር ይጠብቁት ነበር። ያ ፍቅር አልከለከላቸውም። እግዚአብሔር የጠበቁት አምላካቸው የሚወዱት ፈጣሪያቸው እነሆ ካህኑ ዘካርያስ በዕጣኑ መሠዊያ ቀኝ ቆሞ ወደ እግዚአብሔር የዕጣን መሥዋዕት እያቀረበ እያለ ታላቁ መልአክ ቅዱስ ገብርኤል ከሰማይ ወረደና በዕጣኑ መሠዊያ ቀኝ ቆሞ እንዲህ አለው፣ ዘካርያስ ሆይ ጸሎት ተሰምቶልሃል አለው። ክብር ምስጋና ለመድኃኔዓለም ይሁን። ይህ ደስ ይላል። ተስፋ ሳትቆርጡ ከለመንን አምላካችንን ከጠበቅነው እግዚአብሔር አያጎልልብንም። ጊዜ ጠብቆ ቀን ሰፍሮ ለክቶ ይመጣና ጸሎት ተሰምቶልሃል ይለናል። ክብር ምስጋና ለእግዚአብሔር ይሁን። ይችላል የኛ አባተኛ ፈጣሪ። ጸሎት ተሰምቶልሃል፣ ሚስቴ ኤልሳቤጥ ወንድ ልጅ ትወልዳለች አለው። ይገርም ነው። አርጅቻለሁ አለ። በሕግ በሩካቤ እየኖረ በሕግ ስርዓት እየኖረ አርጅቻለሁ፣ ደክም ያለው ጉልበቴ ዝሏል፣ እሷም አርጅታለች ደክማለች፣ እንዴት ይሆናል አለ። መልአኩን ተከራከረው። መልአኩ እንዲህ አለ፣ አነ ውእቱ ገብርኤል ዘቀውም ግን በእግዚአብሔር፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ቤት ደስ ይላል። አሁን በእግዚአብሔር ፊት የሚቆም መልአክ ነው እሱ። መልእክቱን ይዞ የመጣው ስጋዊ ደማዊ ፍጥረት አይደለም። አረፍተ ዘመን የሚገጣው እድሜ የሚገድበው ሞት የሚያሸንፈው መቃብር የሚጠለው ሰው አይደለም። ቅዱስ ገብርኤል መጥቶ ይህን ታላቅ የምስራች ሚስት ኤልሳቤጥ ወንድ ልጅ ትወልዳለች አለ። ክብር ለመድኃኔዓለም። ጊዜው ሲደርስ እግዚአብሔር ይሰራል። ሁላችሁም እግዚአብሔር በሉ። ለሁሉ ጊዜ አለው። ምን አለው? ድገሙልኝ። እግዚአብሔር ያለ ጊዜ አይሰራም። ጊዜው ደረሰ። ኤልሳቤጥና ዘካርያስን ጎበኛቸው፣ መልአኩን ላከላቸው። እነሆ ሲወጣ ከመቅደስ በጊዜው የሚፈጸመውን ቃሌን ስላላመን ካለ ቅዱስ ገብርኤል ይህ ጉዳይ እስኪፈጸም ድረስ ዲዳ ትሆናለ። የሚገርም ነው። ዮሐንስ ሲጸነስ የአባቱ አንደበት ተዘጋ። የማን አንደበት? ሲወጣ ከመቅደስ ወጥቶ ከመስዋዕቱ ወጥቶ ህዝቡን ማሰናበት አልቻለም። በምልክት ያሰናብታቸው ጀመር። በወቅቱ የነበሩ ምዕመናን ቅዱሳን ናቸው። ካህኑ በቤተ መቅደስ ራእይ አይቷል አለ። ሁላችሁ በሉችና ካህኑ በቤተ መቅደስ በማርያም አይሰማም ራእይ አይቷል። አቤት አንድ ካህን ቀድሶ ወጥቶ እናንተን ለማሰናበት እጁን አንስቶ ሰላም ለኩልክሙ ብሎ ማለት መናገር ቢያቅተው ምንድን ነው የምትሉት? ንገሩን እንጂ ምን ይሆን የምትሉት? መድኃኔዓለም የሰራውን አይቶ አንደበቱን ዘጋው አይደለም የምትሉት? በወቅቱ የነበሩ ቅዱሳን ከምእመናን ስለነበሩ ምን እንዳሉ ታውቃላችሁ? ካህኑ በቤተ መቅደስ ምን አይቷል? ኧረ ድገሙልኝ። ራእይ አይቷል አሉ። ማሰናበት አልቻለም። በአፉ ተናግሮ በሰላም ወደ ቤታችሁ ግቡ ብሎ ማሰናበት አልቻለም። ራእይ አይቷል አሉ። ወደ ቤታቸው እየጸለዩ ሄዱ። ካህኑ ለህዝቡ፣ ህዝቡ ለካህኑ ይጸልዩ ነበር። ዛሬ እንተቻቻለን ወይስ እንጸላለን? አንዱ ለአንዱ ይጸልያል ወይ? መንፈሳዊነት አለ ወይ?
ቅድስና አለ ወይ? እግዚአብሔርን የመምሰል ጸጋ በውስጣችን ፈስቷል ወይ? መድኃኒዓለም ይህን ጸጋ ያፍስልን፣ ምሕረቱን ያብዛልን፣ እርስ በርሳችን እንዳንተጫጭ ሳይሆን እንድንስማማ የፍቅርን ማዕበል በውስጣችን ያፍስልን። አመስግኑት እግዚአብሔርን። ይችላል የኛ አባት የኛ ጌታ። ይህን ድምፅ ከሰማ በኋላ ዘካርያስ ከኤልሳቤጥ ጋር በመኝታ በሩካቤ ተገናኝተው ዮሐንስን ያህል ጻድቅ እግዚአብሔር ሰጣቸው። ልክ በዛሬው ዕለት ሰኔ 30 ቀን በእምነት የበረቱ በቅድስና ከጸኑ የአባታቸውን የአምላካቸውን ድምፅና ቃል ካከበሩ ከሁለት ደጋግ ሰዎች ከሁለት ቅዱሳን ሰዎች የዓለም ኃጢአት ካልነካቸው የዓለም ንድፈትና ርኩሰት ካላገኛቸው ከደጋጎቹ ቅዱሳን ሰዎች እነሆ በዛሬው ዕለት ቅዱሱ ጻድቁ በመላከ ምስራት የተጸነሰው እነሆ በማህፀን እያለ ለድንግል ማርያምና ድንግል ማርያም ለተሸከመችው ለአካላዊኛ ለኢየሱስ ክርስቶስ በማህፀን ሆኖ የተመረከከው አንፈራጽ እጓን በውስተ ከርሳ ሊቃውንቱ ሲተረጉሙት እንዲህ ብለው ግርት ተርጉመውታል። ሕፃኑ በማህፀን ሆኖ ሰገደ ወይም ማነው ዘለለ የሚለውን በከመሰገደ ለኪ ወይም በከመሰገደ ለወልድኪ ዮሐንስ በከርስ ላንቺም ለልጅሽም ዮሐንስ በከርስ በማህፀን ሆኖ ሰገደ። ስለዚህ በመወለዱ ብዙዎች ደስ ይላቸዋል። ክብር ምስጋና ለመድኃኒዓለም ይሁን። አዎ በመወለዱ ሲውላችሁ ምን በመሆኑ ማርያምን አይሰማም? ምን በመሆኑ ብዙዎች ምን ይላቸዋል? ደስ ይላቸዋል ተብሎ የተነገረለት ቅዱስ ዮሐንስ የድንግል ማርያም ድምጽ ሲመጣ በማህፀን የቅዱስ ዮሐንስ ሰገደ ለድንግል ማርያምና በድንግል ማርያም ማህፀን ለተሸከመችው ለኢየሱስ ክርስቶስ ለአካላዊ ቃል ለመድኃኒዓለም በማህፀን ሆኖ ሰገደ ቅዱስ ዮሐንስ። በረከቱ ለሁላችንም ይደረስ ይደረስ። ሰው መንፈሳዊ ሲሆን ይሄ ነው የሚገርም ነው። በኤልሳቤጥ እኮ መንፈስ ቅዱስ ነው የሞላባት። ማን ስትመጣ ንገሩኝ። ወላዲተ አምላክ ስትመጣ ህይወታችን በመንፈስ ቅዱስ ተሞልቷል። ሩቅ እንዳትሄዱ። የአዳም ዘር የአዳም ወገን ሆና የእኛ ዘር የእኛ ወገን ሆና ወላዲተ አምላክ ድንግል ማርያም ወደ እኛ ስትመጣ የሰላምታ ድምፅ ወደ ጆሯችን ሲመጣ መንፈስ ቅዱስ በእኛ ላይ ያድራል። በረከቱ አይደርብን። የድንግል ማርያም አመስግናት ወላዲተ አምላክ። አዎ የድንግል ማርያም ድምፅ ጽንስ ማዘለል ብቻ አይደለም፣ በኤልሳቤጥ መንፈስ ቅዱስ ሞላባት ይላል። ምን ሞላባት? ድገሙልኝ። መንፈስ ቅዱስ በታላቅ ቃል ጮሃ የጌታዬ እናት እንዴት ደስ ይላል። እውነት ልንገራችሁ፣ ሰው በመንፈስ ቅዱስ ካልሆነ በቀር ድንግል ማርያምን የጌታዬ እናት ማለት አይችልም። እስኪ ሁላችሁ በሉ የጌታዬ እናት በሏት። ድገሙልኝ። ማናት እሷ? የጌታዬ እናት ብላ እንድትናገር ኤልሳቤጥ ያደረጋት ማን ነው? እሱ መንፈስ ቅዱስ። ክብር ለወላዲተ አምላክ። አዎ የጌታዬ እናት ድንግል ማርያም ይገርማል። ወላዲተ አምላክ እናታችን የጌታዬ እናት ብላ ኤልሳቤጥ ተናገረች። መናገር ብቻ አይደለም፣ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ አይገርም? የምንሽ ድምፅ አቤት የሰላምታሽ ድምፅ ጆሮዬ ሲገባ የሚገርም ነው። የተቀደሰ ማህፀን የተቀደሰ ትውልድ ያፈራል። የኤልሳቤጥና የዘካርያስ ማህፀን የተባረከ ወገብ የተባረከ ማህፀን ስለሆነ ለዓለም መድኃኒት የሆነው ክርስቶስ ሲመጣ መንገዱን ሊጠርግለት ዮሐንስ ቅዱስ አባቱ ዘካርያስ እንደተናገረለት በሉቃስ ወንጌል ምዕራፍ 1 ቁጥር 74 ላይ ወአንተ ሕፃን ነቢይ ልዑል ትሰማይ ደግሞም አንተ ሕፃን የልዑል ነቢይ ትባላለህ ተብሎ የተነገረለት ቅዱስ ዮሐንስ ወንጌላዊ ሲወለድ መንገዱን እየጠረገ ጎድጓዳውን እየሞላ ስርጓጉጡን እየነቀለ ተራራውን ዝቅ ይበል እያለ ለጌታ መንገድ ያዘጋጀ ነቢይ ጻድቅ ቅዱስ ዮሐንስ በዛሬው ዕለት እነሆ ለዓለም ፈውስ የመንገድ ጠራቂ የትውልድ መድኃኒት ሆኖ ተገለጠ። ክብር ምስጋና ለእግዚአብሔር ይሁን። አዎ እዚህ ነው በመወለዱ ብዙዎች በመወለዱ ብዙዎች ምን ይላቸዋል? ደስ ይላቸዋል። ጨረስኩ። እንቀጥል። ዮሐንስ ቅዱሱ ዮሐንስ
አድቁ ዮሐንስ ነብዩ ዮሐንስ ድንግሉ ዮሐንስ መናኙ ዮሐንስ ሰማይቱ ዮሐንስ ወንጌላዊው የጌታን መንገድ ነስሙ ወእመኑስ መቀበት ይህች መንግስተ ሰማያት መንግስተ ሰማያት ቀርባለችና መንግስተ ሰማያት ደርሳለችና ንስሐ ግቡ እያለ የሰበከ እውነተኛ ወንጌላዊ ቅዱስ ዮሐንስ በረከቱ ለሁላችንም ይደርብን አመስግኑት ባካችሁ ይሄናል ስለዚህ የእግዚአብሔር ልጆች ዮሐንስ ጻድቅ ድንግል ነብይ ነው መጽሐፍ እንዲህ ብሎ ገልጦታል የማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ ከሴቶች ከተወለዱ መካከል እንደ ዮሐንስ መጥምቅ ያለ የለም ደስ አይራመስግነት ዮሐንስ እንዲወለድ ቅዱስ ገብርኤል ነው የተላከው ማን ነው የተላከው ለማን ለዘካርያስ ትወለዳለህ ብሎ ላከው ኤልሳቤጥ የገብርኤልን ድምጽ ሰማች ዘካርያስ የገብርኤልን ድምጽ ሰማ ማን ተወለደ የነን ትልቋል ታላቁ አባታችን ብፁዕ አቡነ ኤልያስ በተገኙበት የመጥምቀ መለኮት ቅዱስ ዮሐንስ በዓለ ልደቱን እያከበርን እንገኛለን ብፁዕ አባታችን በጠረፋማው አካባቢ ያሉትን አብያተ ክርስቲያናት በማሰራት በማሳነስ እንዲሁም ደግሞ ኢአማንያንን ወደ ኦርቶዶክሳዊ ተዋህዶ ሃይማኖታቸው እንዲመለሱ በማድረግ ከፍተኛውን አገልግሎት እየተወጡ ያሉ ታላቅ ሊቀ ጳጳስ ናቸው። ብፁዕ አባታችን በዛሬው ዕለት ወደዚህ ስፍራ ለምን እንደመጣን ያለውን ሁኔታ በዝርዝር ወራኬ ቃለ ምዕዳን ትምህርት ይሰጡናል በቀጥታ ወደ ብፁዕነታቸው። በስመ አብ በወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዚህ ደብር አስተዳዳሪ መላከ አሚን አባ ኃይለ ማርያም፣ የአድባራቱ አስተዳዳሪዎች፣ የጠቅላይ ቤተ ክህነት ልዑካን፣ ታላቁ የቀለም ቀንድ የሆኑት መምህር ኃይለ ሥላሴ ዘማርያም በመካከላችን ይገኛሉ። እንደዚሁ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ እግዚአብሔር ቤተሰቦች እንደምን አላችሁ? በያለንበት ጠብቆን ለዚህ ሰዓት ያደረሰን አምላካችን ምስጋናችን ይድረሰው። ምንትኑ እንጋ ውእቱ ዝንቱ ሕፃን እስመ እደ እግዚአብሔር ላዕሌሁ በሚል አጭር ምንግር እንነጋገራለን። እንጃ ይህ መጻ ሕፃን ምን ይሆን? የእግዚአብሔር እጅ በላው ላይ አለችና ብለዋል። እንግዲህ ስለ ዮሐንስ ብዙ ተነግሯል። እግዚአብሔር አምላካችን በመጽሐፍ ቅዱስ ውስጥ ከአዋቂዎች ብቻ ሳይሆን ከማህፀን ጀምሮ ከሕፃናት ጋር ስራ እንደሚሰራ፣ እግዚአብሔር ከሰው ጋር ብቻም አይደለም ከሌሎች ነገሮች ጋርም ስራ ይሰራል። ከሕፃናት ተመርጦ ከሙሴ ጋር ስራ ሰርቷል። ከሶምሶን ጋር ስራ ሰርቷል። መጽሐፍ ቅዱስ ውስጥ ተጽፏል። ታውቁታላችሁ። አማታውቁት ነገር አይደለም እናመጣው። ከባህራን ጋር ስራ ሰርቷል። ወደ ባህር የተጣለው ከሌሎች ሕፃናት ጋር ከነ ቅዱስ ቂርቆስ ጋር ሕፃን ስራ ሰርቷል። ቀደስኩ ከምከርሰምከ ተብሎ ከኤርምያስ ጋር ከተላላቅ ነቢያት ጋር ሳይሆን ከማህፀን ጀምሮ ከሕፃናት ጋር በሐዲስ ኪዳንም ሕፃናትን አትከልክሏቸው ወደ እኔ ይምጡ በማለት ከሕፃናት ጋር ስራ እየሰራ የኖረ አምላክ ሆኖ በመጽሐፍ ቅዱስም በቤተ ክርስቲያን ታሪክም ስራ ሲሰራ ቆይቷል እግዚአብሔር አምላካችን። እና በእጽዋትም አድሮ ስራ ሰርቷል እኮ እጽ እመቤታችን ምሳሌ የሆነችው በዛት በእጹ መካከል እጿ የእመቤታችን ምሳሌ ሆና እሳቱ ሐመልማሉ ከነበል ከሐመልማሉ ጋር ሲነድ እሳቱ ሐመልማሉን ሳያቃጥል የእጹ ደግሞ መርዛትና
ውሃ ማፍለቅ ያመነጫል እርጥብ እንጨት እሳት ጋር ሲደርስ የሚያመነጨው ውሃ ነው። እሳቱን ሳያጠፋው በእዝ እግዚአብሔር ሥራ ሰርቷል። በእንስሳትም ሥራ ሰርቷል። እግዚአብሔር ከሰው ጋር ብቻ አይደለም። ሰው እግዚአብሔርን ለማየት የተፈጠረው በለዓም መልአኩን ሳያይ እንስሳዋን አጥቆ ቀድማ ያየችው። ይሄ ምንድነው? በእንስሳት አጥሮ ሥራ ይሰራል ማለት ነው። እግዚአብሔር ሂጂ ይላታል በለዓም እስራኤልን ለመርገም ሄደው አብተ መርገም የነበረው ስትሄድ ይመታታል። አህያዋ ግን ሰውየውን ቀድማ መልአኩን አይተዋለች። እግዚአብሔር በእንስሳት ላይ ማለት ነው። በኋላ ድብደባው ሲበዛ ምን አደረገ እግዚአብሔር? የአህያዋን አፍ ከፍቶ በሰው ቋንቋ እንድትናገር አደረጋት። ይሄ እኮ ነው እግዚአብሔር በእንስሳት ሥራ ይሰራል። እንዴ እስከዛሬ ስታዘዝ ኖር ያለው አሁን ለምን ትመታኛለህ? እሷ እንስሳዋ አህያዋ ማለት ነው። እንስሳዋ መልአኩን ያየ መስሏታል። ጌታዋ ነጂዋ ማለት ነው። ግን እሷን አትቀድማ ያየችው አላየምስ አይታይም እንዴ? ፊቴ ቆሞ ሰይፍ የተፈዘመ ተዘ ሰይፍ ይዞ መልአኩ ፊቴ ቆሞ አይታይም እንዴ አለችው እኮ። ያየ መስሏት በእንስሳት አድሮ እግዚአብሔር ሥራ ይሰራል ማለት ነው። በተለያዩ ነገሮች እግዚአብሔር እኛን ለማስተማር ያላደረገው ነገር የለም፣ በሰማይም በምድርም ማለት ነው። ከሕፃኑ ጋራ ከሙሴ ጓለማይ ማለት ነው። ከሙሴ ጋራ እስራኤልን እንዴት ነፃ እንዳወጣችሁ ሁላችን የምናውቀው ነው። እነ ኤርምያስ ሶምሶ ናዝራዊ የተባለ በኋላ ናዝራዊነቱ ቢወድቅም እግዚአብሔር ሥራ ሰርቷል ማለት ነው። እና ዛሬ የምንመለከተው ከዮሐንስ ጋራ ከሕፃኑ ከዮሐንስ ጋራ ነው ዛሬ የምንውለው የምንዘምረው። እና ቅዱስ ዮሐንስ በእናቱ ማህፀን የተመረጠ በዚህ አጋጣሚ ተክለ ሃይማኖት ጻድቁ በሶስት ቀን አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ አሉ ብለን ስንሰብክ የሚጠራጠሩ መናፍቃን ይሄን አይቀበሉም። እግዚአብሔር እንኳን የተወለደውን በማህፀን ያለውን ያሰገደ አምላክ የሚሳነው ነገር የለም ማለት ነው። ምላሽ ነው ማለት ነው ይሄ። ቤተ ክርስቲያናችን ስህተት የለባትም። ተወልደው ጻድቁ አሐዱ አብ ቅዱስ አሉ በሶስት ቀን፣ ሕፃኑ ዮሐንስ ደግሞ በማህፀን ውስጥ ዘመረ ሰገደ። መልስ እኮ ነው። ቤተ ክርስቲያን መረጃ የሌለው ነገር አሳና ማዳመጥ መስማት መልስ መስጠት ጠንክሮ መቆም ከምን ጊዜውም በላይ በአሁን ዘመን ይሄ የስነ ጦርነት የስነ ልቦና ጦርነት ያለበት ዘመን በጣም አደገኛ ዘመን በጣም ክፉ ዘመን ጸንተን የምንቆምበት ጊዜ ነው እኮ አሁን። እና ብዙ ተቃዋሚዎች ከቤተ መቅደሱ የሚወጡ ተቃዋሚዎች አሉ። ከመንበሩ ስር የሚወጡ ተቃዋሚዎች ተፈጥረዋል። እና ጥንካሬ የምናሳይበት ዘመን ነው ይህ ዘመን ማለት ነው። እና ይህ ምንትኑ እንጋ ወይቱ ዝንቱ ሕፃን ይሄ ሕፃን ምን ይሆን ብለው ይሄን የተነጋገሩት ዮሐንስ ስሙ በወጣበት ቀን አባቱ ጽሑፍ ሲጽፍ በጽንሰቱ የተዘጋው አንደበት በስም በግዝረቱ ዕለት ደግሞ የአባቱ አፍ ተከፍቷል። በመንፈስ ቅዱስ አንድ ናቸው ባልና ሚስቱ። ዘካርያስ ዮሐንስ ይባላል የሚለው በመቅደስ ላይ ሰማው። ኤልሳቤጥ ደግሞ አልሰማችም። በመንፈስ ቅዱስ ኃይል ይሄ መንፈስ ቅዱስ ስራ ይሄ ነው። በመቅደስ የተነገረው ኤልሳቤጥ መቅደስ አትገባም፣ አልገባችም፣ አልነበረችም። ዮሐንስ ጽንሰት የተነገረው በመቅደስ ነው። እና ተሰብስበው ስም ሳያወጡ ማንን በለው። ከዛ በኋላ እሷ ምን አለች? ዮሐንስ ይባል አለች። መቅደስ ውስጥ ያለውን መንፈስ ቅዱስ ገልጦላት ማለት ነው። አይ በዘርሽ እንዲህ ብሎ የተጠራ ሰው እኮ የለም እኮ። ማን በዚህ በዘርሽ እዚህ ተጠራ? የለም። በአባቱ ስም ዘካርያስ ነበር። የውጭ ዓለም አሁን በአባቱ ስም ነው የሚጠራ ልጅ ማለት ነው። ሲባባሉ አይ እስኪ ለማንኛውም አባትየውን እንጠይቀው፣ ጽሑፍ አምጡ ተባለ። በጽሑፉ በጽንሰቱ የተዘጋው በስሙ መሰየም የአባቱን አንደበት የከፈተ ዮሐንስ ታላቅ ሐዋርያ ታላቅ ቅዱስ
ወደዚህ ዓለም እግዚአብሔር ይላከ በትንቢት በእቅድ የመጣ ነው ዮሐንስ ድንገት ተጠምሶ ድንገት የተወለደ አይደለም ነቢያቱ ትንቢት የተናገሩለት ከክርስቶስ በፊት እንደሚመጣ ዓለምን እንደሚያቀሳቅስ እንደሚመራ የተጣመመውን እንደሚያቃና ተራራው ዝቅ እንደሚያደርግ ጎርጓዳውን እንደሚሞላ ጎርጓዳው ሙላት ማለት አይሁድ ሰውን የሚያሰጡበት ጥልቅ ምክራቸው ማንንም የማያውቁ ዛሬ ሞሳድ ስለላቸው ማንንም አያውቁም ሲራቸው ማንንም አያውቁም አደገኞች ናቸው ጥሩ ነው ይሄ ለዓለም ራስን ለመምራት ጥሩ ነው እግዚአብሔር ከጋር መለየቱ ነው በጣም ክፉ ነገር የሆነው እና የተጣመመ ሐሳብ ነበራቸው ተራራም ያህል ኃጢአት ተሸክሙ የሰውን ኃጢአት ይቆጥሩ ነበር ሰውን ይጸየፉ ነበር ሰውን ይጠሉ ነበር እና ይሄ ታላቅ ዮሐንስ ዛሬ እንግዲህ ምንትኑ እና የአባቱ አንደበት በሱ ምክንያት ሲከፈት ብዙ ተአምራት ሲፈጸሙ የነበሩ ሰዎች ይህ ሕፃን ምን ይሆን እንጃ እስመ እደ እግዚአብሔር ላይ ዋናው እኮ የእግዚአብሔር እጅ በላው ላይ ናት እግዚአብሔር በሱ ላይ ስራ እየሰራ ነው ማለት ነው ኃይል እያስተላለፈ ነው ማለታቸው ምን ይሆን ይህ ሕፃን አሁን እከለው ተገርመዋል ተደንቀዋል ዮሐንስ የወጣበትን የመጣበትን ስራ የፈጸመ ታላቅ በዚህ ምክንያት ቤተ መንግስቱ ተንቀጠቀጠ ሃይማኖትን እኮ ፖለቲካዎች እንደ ሃይማኖት የሚፈሩት ነገር የለም በጣም ከባድ ነው ሃይማኖት ተሰሚነት ስላለው ትክክለኛነት ስላለው ቤተ መንግስቱ ተንቀጠቀጠ እዚህ ሰዎች ምንትኑ እንዳወጡ ዝንቱን ሲሉ ቤተ መንግስቱ ደግሞ ተናጋ ነቢይ ተወልዷል ግማቹ ንጉስ ተወልዷል መሪ ተወልዷል አይለስቹ ምድራዊ ስልጣን ነው የሚያስቡት እነሱ ሌላ ነገር የላቸው ምድራውያን ከስልጣን ነው ከእግዚአብሔር ጋር የሚገናኙት እንጂ ምድራውያን መሪዎች የእግዚአብሔር ጠበኞች ናቸው ከሰይጣን ጋር ነው የሚሻረቁት ከእግዚአብሔር ይልቅ ከሰይጣን ጋር ይሻረቃሉ እና ቤተ መንግስቱ ተናጋ ቤተመንግስቱ ተንቀጠቀጠ እና በዚህ ጊዜ ፈልጉ ተባለ ማለት የሕፃን ፈልጉ አፈልጉን አምጡ የት እንዳለ ባስቸኳይ ፈልጋቸው አምጡ ተብሎ ትእዛዝ ተሰጠ ዮሐንስን እናትየዋ ይዛ እንደምናውቀው ጫካ ገባች ማለት ነው ወደ ጫካ ይዛው ገባች ዘካርያስ በቤተ መቅደስ መካከል ልጅህን አምጣ ተብሎ ልጅህን አቅርብ የት እንዳለ አስቸኳይ አሳውቀን እንፈልጋለን በመባል በቤተ መቅደስ መካከል መስዋዕት የሆነ የተከተለ በቤተ መቅደሱ ዛሬ አይደለም በቤተ ክርስቲያኑ መታረድ የመጣው መገደል የመጣው ዛሬ አይደለም ጥንት የኖረ ነው ሃይማኖት እቺ ሃይማኖት በተለይ በብሉይ ኪዳንነቷ እነ ኢሳይያስ ስለ ሐዲስ ኪዳን ሲሰብኩ ነው በመጋዝ የተሰነጠቁት የተገደሉት ለሚመጣው ሐዲስ ኪዳን ናው ድንግል ተጻነስ በብሎ በመናገሩ ምን አዲስ ትምህርት አመጣህብን እንዴት ያለ ትምህርት አመጣህብን ብለው ነው በመጋዝ አሰቃቂ በሆነ ሁኔታ አሁን አዲስ ግድያ በቤተክርስቲያን ስትታዩ የቆየ ነው የነበረ ነው ማህፀን ቀደው ልጅ ከማህፀን አወጡ የሚባል አለ ክፉ የሚሰሩ ሰዎች ያ አጋጋለኮ ወንድ ነው የጸነሰችው ሴት ነው የጸነሰችው ብሎ የሴቶችን ማህፀን በሰይፍ እየቀደደ ያየ ነበረ በጣም ክፉ ሰው ዛሬ አልተጀመረም አዲስ ነገር የለም በቃ አዲስ ነገር የለም ሳሙኤል መስመር እስኪያስይዘው ድረስ በቀሉን እስኪመልስ ድረስ ሳሙኤል አጋ ይሁን የሴቶችን ሆድ እየቀደደ የተጸነሰ ወንድ ይሁን የጸነሰችው ሴት ይሁን የጸነሰችው ያ ምን እንዲህ አይነት ምርምር ያደርግበት የነበረበት ሰዓት ያን ሁሉ አልፋ በብሉይ ኪዳን ይሄን አልፋ ቤተክርስቲያን በዛ ውስጥ በስውር በብሉይ ኪዳን ውስጥ በምስጢር ነበረች ቤተክርስቲያን ከተገለጠች በኋላ ደግሞ ህፃናቱ አልቀዋል ህፃናቱ በሄሮድስ ምክንያት ብዙ ህፃናት አልቀዋል የምናውቀው ነው እና ይህ ህፃን ምን ይሆን የእግዚአብሔር እጅ በሱ የሰ በረከት የእግዚአብሔር ኃይል የእግዚአብሔር ስልጣን በላዩ ላይ አለና ምን ይሆን ይህ ህፃን ብለው ነው የተናገሩት በሚያስደንቅ ሁኔታ እንግዲህ ቅዱስ ዮሐንስ በዚሁ በጫካ ገብቶ ታሪኩን እንደምናቀው እናቱ ሞታ ከበዛ በዱር ባለችው አውሬ ተመግቦ አድጎ ከጫካ መንግስተ ሰማያት ቀርባለችና መንግስተ ሰማያት ግቡ መንቀባለችና ንስሐ ግቡ
iyalah sis iya sabaga skimat abad kandras baca kaus yenora. Jadi mana masa berani jadi zaman zari bersih zaman ini orang macam ni miskin mahasiswa ni hilang. Yang lain pun, nanti kalau ayam ada, mesti akan masih ada. Karena nanti itu gayu nak, kerana mana? Kerana dusan, ia itu gayu, dusan, busuk sama itu, kerana busuk kami cak, busuk sama itu, busuk dusan, tapi itu. Ia itu mert, ini zari, bersih sama naik, ini zaman ini. Ia terbalik, zari itu walau ni walau itu anak, zari yang kita yang ada sih, kita semua tu yang nasehat kita. Ia bersama tu ya, dia selalu terhutang itu. Kedua siwan itu, saat kanda baru berjaya berfit. Nah, ia itu semut terkemo, silau, dua orang itu ni setaju. Abraham, Abraham misalnya ni setamra, ni mera samra. Ni ane mera sosok jaya sosok naira sam. Ni ane soalnya menerima kau ni jaya sosok naira kem. Mustahil nama memaram berau, pelinan nama memaram berau. Nah, kedua siwan itu. Bazir hilat beta mengusu tanaga beta mengusu sutafa kakak gempa abah tu tak ada lah Yohanes mengusu sanak kabel cina sahabu dia ada kecakap mata hayal kedus bahatawi musuh bahatawi ikhzamir milik tanya kono hin ada ni merah kedus Yohanes lo pasti buzu negaruj tamaranal buzu negar nombin marau ya zari yang kiri ifat syah temurtu نمنعنا نقولي فتشان، على من نقولي فتشان، هي تمرت وزوجك هنا كاكر، فتشان لنا، زانات زاري سلا أذكر سنة ثابت سنة نكاكر ماني مسألة لنا تجابي تشا ميلون تجاكي أكار بالي كذا يكال، جابي تشا شو ميني مسألة، نوراچو ميني مسألة، لما نقول يوحناس ما يقول له زاريس، يوحناس نبي تكا، يوحناس نبي يميون، هواري يميون. Lemben itu yang mai wala dah. Ia melau dia kesin nasa. Kita harus cakap justru. Cakap apa tu yang mana kita harus kudus. Wada kaharab itu barang minor kita harus kudus. Kenapa kita katakan itu? Betul dar meruko kudusan terbalu koyo. Sarkan terbalu. Zakarah senar sen. Baik minoru yang baru naja. Ia hebat. Ia nanti dia di dasisa. Betul dar lembut meruko. Ganat dan lembut masar itu, yang nanti itu tidak sesat itu. Ia ingat, mana yang buruk lembut luar itu? Jadi, anda perlu ada nasi. Enanta betul betul lebih jujur mana yang lebih jujur nak jual? Lejar mai baju, lenanta mai baju, bersih tala lebih teraju, jujur juga terlalu lara. Kami cawan itu selalu nana. Kenapa mana negara? Kenapa lagi tengenya nak? Kenapa mana negara? Orang kita sebab Tama sekarang belum hidup lagi. Jelasun mana kagak? Zaman dah ni betul, hulajin. Amla ke Yohanes, barkan dengan lawan ni betul. Kadisan dengan lawan ni betul. Ikan badan dengan lawan ni betul. Gabi cacing ni betul. Fatih shoot di nacur. Nuraju fatih shoot. Esok itu nurano. Gabi caw, esok ni, esok awal demo. Jangan ini mudah nurano. Yohanes ini meskeni gabi cano. Jisara merosik depan aku. Mana dosa ini dosa hari? Mana nama si dosa ini lagi? Mana nama si cakap ni? Gans gans kembali. Kadang kafisil demo, ada polis tabir. Yang tak asal suka mana nama si cakap ni? Ia belum aku. Jadi mana yang orang? Yangnya isinya mengeluar gurulat. Timur tu masalah tinggi. Tergawar miadar kesal, tergawar lagi miawul sosial ini lah. Ya. Ia tidak ada nul. Lahun diskaun, ekzaver mafteh anlo ngeri. Gawit cacing ni altabaraka, ni alas kadang sajuku, bensam asakakal kono. Betul kan lah ni mangkabio. Betul Kristian kahanat naskamta, hawaraya naskamto ekzaver nasu emanuila lahun. Yohanes timur tazari betul Kristianat. Yege tam timur tihono, masakakal kono. Ekzaver turu asakakai. Ekzaver efaras efesaparoni tak kena, efesaparoni tak kena. Ia kerasa ini tak kenal dengan mana mukaan bezakarya sekarang waktu nail saya itu demo kerindu marang kali mesti anda tengah gerai cubai kon ia mengisi sama yang lebih mohon cakar mana besaran kami cakju yang danta kami cak santaju bagai cak orang itu nama najwa ni nitekan hikmat ya
እንዲያነት ጻን የወለደ ሰውስ አለ ወይ? በንጹህ ባብቻ ዮሐንስ እንደ ዮሐንስ ዛሬ ጥበብ የምትሉት ጥበበኛ ተብሎ የሚባለው ድራማ ላይ የሚጫወት ልጅ እዛ ስለ ጽሑፍ የሚያቀርብ ልጅ በጣም ብዙ ነገሮች አሉ። ብዙ ነው። ጥበብ የሚባለው ግን እግዚአብሔርን ማወቅ ነው መጀመሪያ። ልጆቻችሁን እግዚአብሔርን እንዲያውቁ ማድረግ ነው። ልጆቻችሁን በንጹህ ባብቻ መውለድ ነው። እንግዲህ ይሄ አስተካሪ ነው ይፈታስሳል። ህይወት ይነካል ይሄ ተመረጠ። እና በደንብ ውስጣችሁ ልትፈትሹ ይገባል። ዘካርያስ እና ኤልሳቤት በቅድስና ኖራል ሲባል ልትኖሩት ያስተምራል እኮ ይሄ ተመረጠ። ልትኖሩት ይገባል። ልትኖሩት እንድትኖሩት ይጋብዛል ይሄ። እና ከዚህ በኋላ ዮሐንስ አደገ ትልቅ ሆነ ንሳግቡ በሚል የመጣ ታላቅ ሐዋርያ ለባህታውያኑ ባህታዊ ለሰባኪያኑ ሰባኪ ለሐዋርያቱ ሐዋርያ የሆነ ታላቅ እንግዲህ በእንደዚህ አይነት አድገው የመጡ ቤተ መንግስት ነው የሚገቡት። ቤተ መንግስት ነው የሚገባው ዮሐንስ። ከዛ በኋላ አድሩ ይከውና ከታውስ በእሲታው ከፊሊጶስ የወንድምህን የፊሊጶስ ሚስት ልታገባ አይገባም። ከባድ ነው ቤተ መንግስት መግባት። ቤተ መንግስት ገብቶ ለመሪዎች መናገር መሪዎችን ማስተማር ከባድ ነው። ፊታቸው እንደሰት ያቃጥላል። ከእግዚአብሔር የተላከ ግን የመሪዎችን ፊት አይፈራ። አለመላካችን ነው እንጂ የመሪዎች ፊት አይፈራው። መሳሪያ አይፈራው። ምድራዊ ነገሮች አያስፈሩትም። መላኩ ነው ተስፋው። በቃ ቤተ መንግስት የገባ ነው እኮ ታላቅ ባህታዊ ቅዱስ። እንደውም ምን አሉት? ጠረጠሩት እኮ ተሰብስበው። አንተ ነቢያቱ ትንቢት የተናገሩለት የሚመጣው ነቢይ ነህ ወይ አሉት እኮ። አይደለሁም አለ ዮሐንስ ድርሻውን ስለሚያውቅ። እኔ አይደለሁም፣ እኔ የጫማው ጠፍር እንኳን መፍታት የማይገባኝ ሰው ነኝ፣ መልእክተኛ ነኝ። የዚህ ዘመን ወጣት ሆን ሰው ቢሆን ዘሎ ይገባል። አሁን ዘሎ ገብቶ ኬንያው ተሰቀለ። እንዴት ሆነ ሰሞኑ የስቅለት ዕለት ሰው እግዚአብሔር እኮ ያስተማረን በአይናችን እያየ ነው እኮ። አሁን እግዚአብሔር ያስተማረን በአይናችን እያየ ነው፣ በጆሮችን እየሰማ ነው። ኢየሱስ ክርስቶስ ነኝ፣ በኬንያ ኢየሱስ ክርስቶስ ነኝ። ጌታ አላስተማረም፣ ሐዋርያት አላስተማሩም። ምን አዲስ ነገር አለ? ተነግሮናል፣ ሁሉ አስተምረዋል። ጌታችንን እንሰቅለዋለን አሉ የኬንያ ሰዎች። በትንሣኤ ዕለት ስለሚነሳ አምላካችንን እንሰቅለዋለን አሉ። ጥሩ ሀሳብ ነው። መስቀል ነበረባቸው። ሰውየው ደግሞ ወደ ፖሊስ ወደ ፌዴራል ነው፣ ኬንያ ፌዴራል ነው። ሊገሉኝ ነው አለ፣ ሊሰቅሉኝ ነው። በህግ አምላክ አለ። ኢየሱስ ነኝ ያለው ሰውዬ በህግ አምላክ አለ እኮ በኋላ። እና ልትነቁ ይገባል እኮ በደንብ ራሳችሁን ልታጎለብቱ ይገባል። አይ ግን መንግስት በሃይማኖታችን ጣልቃ እንዳይገባ፣ አምላካችን እሁድ ስለሚነሳ እኛ እንገለዋለን እንሰቅለዋለን መስቀል ላይ አሉ። ግን መልሶ እንግዲህ ፖሊስ እንዳስጣለው ይመስለኛል። የጨዋታ ዘመን፣ የስነ ልቦና ጦርነት ዘመን። ምዕመናን ምልክት ፈላጊዎች አትሁኑ። ምልክት ፈላጊ በኢየሱስ ክርስቶስ እኮ ተወግዟል። መድኃኒታችን ኢየሱስ ክርስቶስ ምልክት የሚፈልግ ሰው አመንዝራ ነው አለ እኮ ጌታ። ከነቢዩ ዮናስ በስተቀር ምልክት በስተቀር ሌላ ምልክት አይሰጠውም። አሁን መድኃኔዓለም ቅዱስ ዮሐንስ ጻድቁ አረጋዊ ቆመዋል። እዚህ እዛ አጥሯ ላይ ሆኖ ራቁቱ ሰውነት የሚገርፍ ሰው ቢኖር ጥላችሁ ትሄዳላችሁ። ራቁቱ ሰው የሚገርፍ ጥላችሁ ነው የምትሄዱት፣ እርግጠኛ ነኝ። ምልክት አትፈልጉ። ዛሬ ቤተ ክርስቲያኗ ብዙ የሚነግዱባት ሰዎች ተነስተዋል። በአጥማቂነት፣ በብህትውና፣ በሰባኪነት ብዙ ሰዎች ተነስተውባታል በተለያየ መልኩ። የፈረንጅ ላም ናት ቤተ ክርስቲያን። ማርያም ስሟ ከተጠራች ስጋችሁን አንቱ ብትባሉ ትሰጣላችሁ ናት። የሚነግዱባት ቤተ ክርስቲያን ዮሐንስ ባስተማረው ብህትውና የሚነግዱ ሰዎች ኢትዮጵያ ላይ ተፈጥረዋል። እውነት መስሏችሁ ይሄ ምድራዊ ዘዴ የስነ ልቦና ጦርነት ሰው የኢትዮጵያ ሕዝብ ምን ይፈልጋል ተብሎ ጎናችን ተጠምቶ እኮ ነው አሁን ሰዎቹ በተለያየ መልኩ የሚያታለሉት። ወጣቱም እንደሚፈልግ፣ አዛውንቱም እንደሚፈልጉ፣ እናቶቹ ምን ወጣቶች ሴቶች ምን እንደሚፈልጉ ተጠምቶ
በፍላጎቶች አዎ የጎንደረኛ አስክሳ ጀመረው ይለም አላያችሁ ምን ያቆ ለዘፋኞች የተሰጋጀ ሃይማኖት ሴራ ነው እህ አይታችኋል ሰምታችኋል ዮሐንስ እንዴ አልነበረ ነጋዴ አልነበረ ከተማም ገብቶ የከተማ ለመለመ ምግብ ይባላ ባህታው ያልነበረ ዮሐንስ ቤተ መንግስት ይገባ ለመሪው ማስተካከያ የሚናገር የሚገስጽ እንዲያምስ የሚታሰር የታሰረ ለህገ እግዚአብሔር አንገቱን የሰጠ ከህፃንነት ጀምሮ እስኪሞት ድረስ ህይወቱን ለእግዚአብሔር የሰጠ ሐዋርያ ቅዱስ ጻድቅ ሰማይት አው በባህታውያኑ ስም ዛሬ ብዙ ነጋዴዎች ተፈጥረዋል። ብዙዎች የነጋዴዎቹ ደላሎች ሆናችሁ ማላችሁ ነው ያጣቂዎች ደላሎች እንዴ አጣቂዎቹ እኮ እናንተማ ታውቃችሁ ብዙ ነገሮች አሉ። ቤተክርስቲያን ግን እነሱ ሴራ ታውቃለች። ቤተክርስቲያን ጠበሉ ተማርኳል ይሄ ነው መጣበሉ በቃ ሌላ ምልክት የሚያሳይ ምልክት የሚናገር ይሄን የሚናገር ጠንቋይ ነው የሚባለው እንዴ ዘዳግም 13 ላይ አንብቡት እንጂ ዘዳግም 13 አንተ እንድታምን አዎ ህሊናህን ለሱ እንድሰጠው የነበርክበት ቦታ ለማፈናቀል ታምር ያሳያል አለከው ሙሴ ዘዳግም 13 ላይ አንብቡት ወደሱ እንድትሄድ ይሆናል መልኩት እኮ ላይናችሁ ምደንቅ ነገር እኮ ታያላችሁ እኮ ሙሴ አልተፈተነም እግዚአብሔር ፊት በፈርዖን ፊት ጠንቋ እግዚአብሔር ከእግዚአብሔር የማዳን ስራ ጎለጎል ሰይጣን ፈተና ይፈትናል ይፈታተናል እግዚአብሔር አይሸንፍም ሙሴ ሲገባ እኮ ብትሯን እባብ ሲያደርግ ጠንቋዎቹን በጠው እባብ አድርገዋል እኮ ለሙሴ እግዚአብሔርን ቢያምንም ፈተና ነበር እኮ ይሄ ፈተና ነው ሙሴ ታምር ሲያሳይ እሱ ታምር አሳይቷል ግን የሙሴ ብትር የነሱን ብትር ለጣቅማ ስጡት ማስቆም አይቻለ ነገር እግዚአብሔር ውስጥ ስላለ ማለት ነው ተሸንፎ ይወጣል እንጂ ለጊዜውማ ያጭበረብራል እኮ ሰይጣን በሰዎች አድሮ በሰዎች አድሮ ብዙ ምልክቶች ያሳያል አያደርግም አይባልም ጌታ ማስተምራ ብዙሃን ይመጹ በስሜ ወብዙሃን ያሰይቱ ነው ዛሬ በዮሐንስ በጻድቃኑ ስም በቅዱሳኑ ስም በቤተክርስቲያን ስም የነገዱ ያሉ ሰዎች በጣም አሉ። እነዚህ ለይተን ልናውቃቸው ይገባል። ካህናቱ ማን እንደሆነ፣ ሰባኪያቱ ማን እንደሆነ እግዚአብሔር የሚልከው ባህታ እግዚአብሔር ይሄን ሲናገር ሰው አስነሳም ባህታው አይልክም ማለት አይደለም። ጃንሆይ ጋቆ ባህታው ገብቷል ሰምተናል ልጆች ነበርን ያን ጊዜ ንሳይዱ ደም ለዋይ ፈሰመ ብሏቸው ከተማው ውስጥ አላደረም የለም ተፈልጎ አልተገኘም ባይታውያን የሉም ያው አይደለም ከኔና ከእናንተ ጋር ሻይ ያማረጡ ግን ከተማ ላይ አይቀመጡም ማርያም ሚስት አግባ ብላኛለች ብለው ሚስት አያገቡም ባይታውያን ዮሐንስ እንዲህ አይነት አታላይ አልነበረ አጭበርባሪ አልነበረ ድምፃ ገንቢ አልነበረ ዘራፊ አልነበረ የሞቀ የደመቀ ሳይበላ ሳይጠጣ መጣ ነው የተባለው ቆሎ ዮሐንስ እንኳን ትዳር ቦታ ሊገባ ማርያም ሚስት አግባ አልበላኛለች ግን ዮሐንስ የለበትም እንነግራቸው የለበትም አስተካክሉ ኢትዮጵያ ለማሻገር እየተነጋገርን መስራት አለብን መድረካችን ልናስከብር ይገባል ቤተክርስቲያናችን ህጓን ልንጠብቅ ልናስጠብቅ ይገባል ይሄ የማንም መፈንጫ አይደለም ይሄ መድረክ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የፈቀደችለት ሰው ብቻ ነው እዚህ መቆም ያለበት ገንዘብ አለውና ሀብት አለውና እንዲህ ያደርጋልና ተብሎ አፍራሹን እዚህ መድረክ ላይ አይቆምም ጠብቁ ሃይማኖታችሁ ቤተክርስቲያናችሁን ጠብቁ ብዙ ፈተናዎች ናቸው ያሉ ብዙ በጎ አድራጊ መስለው ያለያዩ ነው ይዘውናል እኮ ውጮቹ እናንተ እኛ የምናውቀው ነገር ነው 100 ዓመት እቅድ ያላቸው ሰዎች አሉ እንዴ ከዞን አባሉ ከኛ መካከል ፈተና አልመጣም አላለቀሳችሁም እናንተም እኛም አላለቀስንም ብዙ ፈተናዎች ናቸው ውጪ ተቀምጠው የሚሰሩብን ሰዎች አሉ የሚያሰሩብን ሰዎች አሉ ትልቁ በዓለም ላይ ያለው ፕሮጀክት እና በጀት ግን የኢትዮጵያ ቤተክርስቲያን ማጥፋት ነው በአሁኑ ሰዓት
ይሄ ነው በቃ ዓለምን ተቆጣጥሯል ዲያብሎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያን አንቃ ይዛ ደማቸው ደምስራ የኢትዮጵያ ደምስር ተዋሕዶ ቤተክርስቲያን ናት ናት እኮ በቃ ምንም አሰጥ የለም እውነት ነው ይሄ እውነት ነው ስራውን መስራት አለባችሁ አዎ ስራውን መስራት አለብን በእያደረበት ሃይማኖታችንን ቤተክርስቲያናችንን ስርዓታችንን ህጋችንን ልንጠብቅ ይገባል ብዙዎች ዮሐንስን ይመስሉ መተዋልና ልንጠነቀቅ ራሳችንን ልንጠብቅ ይገባል ብዙዎቹ ምንትኑ እንዳ ምን ይሆን ይሄ ህፃን እንዳሉ ልክ ነው የሆነውማ እሱማ እግዚአብሔር እጅ እግዚአብሔር ስልጣን እግዚአብሔር ኃይል በሱ ላይ ስላለ ስራውን ጨርሶ በሰማይትነት ነው ያረፈው በሰማይትነት ነው ያለፈው እና ይሄንን በደም ባርገን ልናስተውለው ይገባል የሰማነው በልቦናችን ያሳደረብን ተረፈ ማልቱን ባርኮ ቅዱስ ሰላም ያስበሸን ኃይላጋንትን ያደቅልን ሀገራችን ኢትዮጵያን ተዋሕዶ እምነታችንን ከፍተና ይሰውርልን የሞቱትን ነፍሳቸውን ይማርልን ያዋንን ይጠበቅልን